ጤና ይስጥልን የአልፋ ሚዲያ ቤተሰቦች እንደምንቆያችሁ የጥቅምት 27216 ዓም ዜናዎችን እንንገራችሁ በአማራ ክልል በርካታ አካባቢዎች ከፍተኛ ውጊያ በመካሄድ ላይ መሆኑ ተሰምቷል በአማራ ክልል በርካታ አካባቢዎች በፌዴራል መንግስቱና በፋኖ ታጣቂዎች መካከል ከፍተኛ ውጊያ በመካሄድ ላይ እንደሚገኝ ነው የተገለጸው ነዋሪዎችን ዋቢ በማድረግ ቢቢሲ ባስደመጠው ዘገባም በመካሄድ ላይ የሚገኘው ውጊያ በከባድ መሳሪያ ጭምር እየተደገፈ ነው ብሏል የክልሉ ባለስልጣናት የታጣቂዎችን እንቅስቃሴ ለመግታት መቻላቸውን እየገለጹ መሆኑን የጠቆመው ዘገባው የፋኖ ታጣቂዎች ኃይሎች ግን የመንግስትን እቅድ ማክሸፋቸውንና በርካታ ከተሞችን ተቆጣጥረናል ማለታቸውን አስታውቋል በአማራ ክልል ና ደቡብ ጎንደር ዞኖች በመከ የመከላከያ ሰራዊትና በፋኑ ታጣቂዎች መካከል ሰሞኑን ውጊያ መካሄዱንም ዋዜማ ከአካባቢዎቹ ምንጮች ሰምቻለሁ ብላ ዘግባለች ሁለቱ ወገኖች በደቡብ ሰሜን ወሎ ዞኖችም ውጊያ እንዳካሄዱ ነዋሪዎች ተናግረዋል በውጊያው ሳቢያም ከአዲስ አበባ ወደ ደሴና ኮንቦልቻ ከተሞች እንዲሁም ከወረታ ከተማ ወደ ወልዲያ ከተማ የሚወስዱ መንገዶች ለትራንስፖርት ተዘግተዋል ተብሏል በምዕራብና ምስራቅ ጎጃም ዞኖችም ባለፉት ቀናት በተካሄደ የተኩስ ልውጦችም ከአዲስ አበባ በመውጣና ደብረ ማርቆስ በኩል ወደ ከባህር የሚወስዱ መንገዶችም ለትራንስፖርት እንደተዘጉ ለማወቅ ተችሏል ተመልካቾቻችን በአማራ ክልል የኮሚኒኬሽን አገልግሎቶች በመቋረጣቸው ምክንያትም የግጭቶችን ዝርዝር ሁኔታ ማጣራትም አዳጋች መሆኑን ለማሳወቅ እንወዳለን የዲያቆን ዳንኤል ክብረት ጽሁፍ መነጋገሪያ ሆኖ ቀጥሏል በትናንት ውለት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት የአማራ ክልልን እንደ ትግራይ ለማድቀቅ እንደታለመ የሚመስል ጽሁፍ አጋርቷል በሁለቱ በሰሜን ህዝቦች ጦርነት የተለያዩ ቀጥያዎችን በመጠቀም አነጋጋሪ አጨቃጫቂ የሆኑ መልእክቶችን የሚጽፉት አማካሪው ከአማራ ክልል ካለው የመከላከያ ና የፋኖ ጋርም የሚጽፉት ጽሁፍ መነጋገሪያ ሆኖ ቀጥሏል በትናንትነው ጽሁፋቸው ላይም ካላመንክ ጎረቤትን ጠይቅ ወረዳ እና የነን ትልቅ ህዝብ ምልታደርገው ነው ጃውሳ ጎጡም ሰፍቶበት እንደ አሜባ ይከፋፈላል ፌዴራል መንግስቱን ሳይዝ የጎጥ ምስለኔ የሆነህ የአማራን ችግር አትፈታም እንዲያውም ታወሳስባለህ ብሏል ያቆኑ ሂሳቡን ስራው ኢትዮጵያ ውስጥ በበጀትም በሸቀጥም በምግብም በግብአትም ራሱን የቻለ ክልል የለም ከ65 በላይ የሀገሪቱ ገቢ የሚሰበሰበው ከአዲስ አበባ ነው ከዚያም በፌዴሬሽን ምክር ቤት ቀመር መሰረት ለክልሎች ይከፋፈላል ሌላው ቀርቶ የክልሉ ክለቦች የሚጫወቱበት ክልላዊ ጨዋታ እንኳን የለም ሂሳቡን ያለውን ስራው ካላመንክ ጎረቤትህን ጠይቅ ብሏል ስድስት ወር ከሞላው የሱዳን የእርስ በርስ ጦርነት በኋላ በሱዳን የሚገኙ ኢትዮጵያውያንን የማስወጣት ስራ እየተሰራ መሆኑን የውጭ ጉዳይ ሚኒስትር ገልጿል ጦርነቱ ከተጀመረ ጀምሮ መቶ ዜጎች ያለምንም የኢትዮጵያ መንግስት እርዳታ በራሳቸው ጥረት ወደ ሀገራቸው ተመልሰዋል ተብሏል መንግስት ከሱዳን የጦርነት ቀጠናዎች መውጣት ያልቻሉ ኢትዮጵያን ዜጎችን ለማስወጣት እንቅስቃሴ እያደረገ መሆኑን ያሳወቀው በውጭ ጉዳይ መስሪያ ቤት በኩል ሲሆን ከስድስት ወር በኋላ መሆኑም ብዙዎችን እያነጋግረ ይገኛል ባለፈው ሳምንት አርብ ለዚሁ ዓላማ የተቋቋመው ብሔራዊ ግብረ ኃይልም በአራት አውቶቡሶች ኢትዮጵያን ዜጎችን በመተማ በኩል ማስወጣቱን ውጭ ጉዳይ ሚኒስትር ገልጧል ግብረ ኃይሉ ተመላሾች ወደ ትውልድ አካባቢያቸው እስከሚመለሱም አስፈላጊውን ድጋፍ እያደረገላቸው እንደሆነም ገልጧል ስድስተኛውን ወር ያስቆጠረውን የሱዳን ጦርነት በየዕለቱ ለንጹሐን ዜጎች ሞት መንስኤ መሆኑ የተገለጸ ሲሆን እስካሁንም ከአምስት 5000 በላይ ሰዎች ሲሞቱ 120000 ያህል ሰዎች መቁሰላቸውን እንዲሁም 57 ሚሊዮን ህዝብ ያህል ከቤት ንብረታቸው መፈናቀላቸውን አምኒስቲ ናሽናልን በቅርብ በወጣው ሪፖርት ማስታወቁን ተከትሎ አልፋ መዘገቡ ይታወሳል እናት ፓርቲ በማዕከላዊ ኢትዮጵያ ክልል ባህርያ ና በከንባታ ዞኖች በተለያዩ ወረዳዎች የመንግስት ሰራተኞች ደሞዝ በጊዜ አልተከፈላቸውም ሲል መንግስትን ከሷል ፓርቲው በዚሁ ሳቢያ የመንግስት ሰራተኞች ለብዙ ችግር እንደተጋለጡና የጤና ተቋማት ባለሙያዎችም መምራንና የተለያዩ መንግስት መስሪያ ቤቶች ሰራተኞችም ለህዝቡ አገልግሎት እየሰጡ እንዳልሆነም መረዳቱን ፓርቲው ገልጧል መንግስት ለችግሩ መፍትሄ እንዲሰጥና ሰራተኞችም በአጭር ጊዜ ውስጥ ወደ ስራቸው እንዲመለሱም ፓርቲው ጠይቋል በሌላ በኩል ደግሞ በሀደያ ዞን የሆሞች ሆስፒታል ስራ ቁሟል ቢባልም መመለሱን ጤና ቢሮ ገልጿል በማዕከላዊ ኢትዮጵያ ክልል ሀድያ ዞን ተጨማሪ ሆስፒታል አገልግሎቱን እንዳ ቆመ የገለጹ ሰራተኞችምና ተገልጋዮችም ከፍተኛ ችግር ላይ እንደወደቁ ተናግረዋል በዞኑ የሆመቾ ከተማ አስተዳደር የሚገኘው የሆመቾ የመጀመሪያ ደረጃ ሆስፒታል አገልግሎቱን ለማቆምም የተገደደው ለተከታታይ ሶስት ወራት ደሞዝ ባለመከፈሉ እና የተጨማሪ ሰዓት ክፍያ በመከልከሉ እንደሆነም ሰራተኞችን ጠቅሶ አሜሪካ ድምፅ ሬዲዮ ገልጸዋል በግጭት በከረሙት የኦሮሚያ ክልል ወለጋ ዞኖች ሰባዊ ድጋፍ እንደተስተጓጎለ ተነገረ። በኦሮሚያ ክልል በምስራቅ ምዕራብ ና ቄለም ወለጋ ዞኖች ለሚገኙ ተፈናቃዮች እና ሌሎች የህብረተሰብ ክፍሎች በቂ ተደራሽ ና ወቅቱን የጠበቀ የምግብ ድጋፍ እንዳልተደረገላቸው የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል ኮሚሽኑ ሰሞኑን ባወጣው ሪፖርት እንደገለጸው ከሆነ በዞኖቹ አንዳንድ ወረዳዎች በመንግስት የጸጥታ ኃይሎች እና በሸማቂ ቡድኖች መካከል ለአመታት በቀጠሉ ግጭቶች ምክንያት መቅረብ የነበረበት ሰብአዊ ድጋፍ ተስተጓጉሎ ቆይቷል ብሏል የአሜሪካ ድምፅም አነጋገርኳቸው ብሎ እንደዘገበው የዞኑ ነዋሪዎችም ላለፉት ሁለት ዓመታት እርዳታ እንዳልደረሳቸው አውስተው ለአካባቢው ደርሷል የሚባለውን ሰብአዊ እርዳታም ልክ አደለም ብለዋል የእስራኤል የተቀናጀና የማያባራ ጥቃት ተጠናክሮ የቀጠለበት ጋዛ ወደ ህፃናት የመቃብር ስፍራነት እየተቀየረች ነው ሲል የተባበሩት መንግስታት ድርጅት አሳስበ በጥቃቱ እስካሁን ከ10 በላይ ፍልስጤማውያን የተገደሉ ሲሆን ከእነዚህም ውስጥ ከ4000 በላይ ህጻናት መሆናቸውንም ከጋዛ ጤና ሚኒስትር የተገኘው መረጃ ያስረዳል በሌላ በኩል ደቡብ አፍሪካ እስራኤል በፍልስጤሟ ጋዛ የዘር ማጥፋት ወንጀል ፈጽማለች በማለት ከሳለች ደቡብ አፍሪካ ዘር ማጥፋት ያለችውን የእስራኤል ድርጊትን በማውገዝም እስራኤል የሚገኙ አምባሳደሯን ጨምሮ ሁሉንም ዲፕሎማቶቿን ጠርታለች የደቡብ አፍሪካ መንግስት ፕሪቶሪያ የሚገኙት የእስራኤል አምባሳደር ደግሞ ደቡብ አፍሪካ በጦርነቱ ላይ ባላት አቋም ዙሪያ ለሰጡት አስተያየትም እርምጃ ውስዳለው በማለት ዝቷል ተመልካቾቻችን ለሰዓቱ የተመራረጡ ዜናዎቻችን ይህን ይመስሉ ነበር ስለተከታተላችሁን ክልብ እናመሰግናለን በመላው አለም የምትገኙ የጋዜጠኛ በቃሉ አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላመረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጣውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ መሰግናችኋለን። በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምንቆያችሁ ጥሩ ጓደኛ የመከራ መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከእኛ ጋር ስለሆናችሁ ከልብ መሰግናችኋለን። በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ መደገፊያ ነውእና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ መሰግናችኋለን። በመላው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ጥሩ ጓደኛ የመከራ መደገፊያ ነውእና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ አልፎ ያቋቋመውን የአልፋ ሚዲያ ዘገባዎችን በመመልከት አጋርነታችሁን እንድታሳዩን በትህትና እንጠይቃለን ከኛ ጋር ስለሆናችሁ ከልብ እናመሰግናችኋለን